የኦሮሞ ብሔርተኞች ጥያቄ ዛሬም ልጓም አልተገኘለትም በ 21 አንደኛው መቶ ክፍለ ዘመን አሁን ኦሮሚያን መገንጠል የሚል አላማን ያነገቡ ኃይሎችም በመዲናዋ አዲስ አበባ ላይ ቆመው ያልተመለሰ ጥያቄ ያለን እያሉ አራት ኪሎን የነቀነቁት ነው ጠቅላይ ምኒስትር አብይ አህመድም የአካም ፖለቲካ ተጀመረ እያሉ ነው ላም ውዲያ እንደ ሀፍታ ሚዲያ ተከታታዮቻችን የኦሮሞ ብሔርተኞች ጥያቄ ልጓም የተገኘለት አይመስልም በ አንደኛው መቶ ክፍለ ዘመን ላይ ምህብ ዋር ላይ ሲመራመር በኢትዮጵያ ግን አሁንም የመገንጠል ጥያቄን የሚያነሱ ብቅ ብቅ እያሉ ነው ጭራሽ በመዲናዋ አዲስ አበባ ላይ ጥያቄያቸውን በአደባባይ ሲያስተጋቡም እየታየ ነው በ በ21ኛው መቶ ክፍለ ዘመን ላይ አሁንም ኦሮሚያን መገንጠል የሚል አላማን ያነገቡ ኃይሎች መዲናዋ ላይ ቆመው ያልተመለሰ ጥያቄ ያለን እያሉ ነው ጠቅላይ ሚኒስትር አብይ አህመድ በፓርላማው እንዲሁም ባገኙት መድረክ ላይ በሽሙጥ እየተጋረፉ መቀጠላቸውን ቀጥለዋል የአካም ፖለቲካ በመዲናዋ ላይ ተጀምሯል ሲሉ ጠቅላይው ነገሩን ቢያፈነዱትም መገንጠልን ያነገበው ኃይል ግን ግፋ በለው እያለ ወደ አራት ኪሎ እየገሰገሰ ነው ለመሆኑ ያልተመለሶ የኦሮሞ ብሔርተኞች ጥያቄ ምንድን ናቸው የኦሮሞ ጥያቄ የሚባል ነገር ሳለ የሚል ጥያቄን ማንሳት የግዱ ነል አይደለም ለመሆኑ መገንጠል አሁንም የኦሮሞ ብሔርተኞች አጀንዳ ነውን የሚል ጥያቄዎችን ለማንሳት አስገዳጅ ሁኔታዎች እንደ ግንባር ስጋ ፍጥጥ ብለው መጥተውብናል በኢትዮጵያ ፖለቲካ አውድ ውስጥ ከሚነግሱ ተደጋጋሚ ጥያቄዎች ውስጥ አንዱ የኦሮሞ ህዝብ ጥያቄ መሆኑ ይታወቃል የኦሮሞ ህዝብ ያልተመለሱ ጥያቄዎች አሉት የሚሉ እንዳሉ ሆኖ የኦሮሞ ህዝብ ግን ከሌሎች የኢትዮጵያ ህዝቦች የተለየ ጥያቄ ኖሮት ለብቻው የሚያስጠይቅ አይደለም የሚሉም አልጠፉም ውድ የአንድ ሀፍታ ሚዲያ ትክታቴዎቻችን በዛሬው አጠር ባለችው ቆይታችን የኦሮሞዝ ጥያቄ አለ ወይስ የለም ካለስ ጥያቄዎቹ ምንድናቸው የሚሉ ሀሳቦችን አንስተን ውስጠ መርምረን መርምረን የምናየሆናል አብራችሁን ሆኖ ስናይ ቆይታ ታሪክን በኋላ ማርሽ መለስ አድርገን የኦሮሞ ብሔርተኝነት ጅማሩን በጨረፍታ አይተን ነገሩን መጀመሩ ግልጽ ያደርግልናል የኦሮሞ ብሔርተኝነት የኋሊት ታሪኩ ይኸው ነው የኦሮሞ ብሔርተኝነት እንቅስቃሴ የተጀመረው በንጉሳዊው አገዛዝ ማብቂያ ወቅት ላይ እንደሆነ ብዙዎች የሚስማሙበት ነው የኦሮሞ ብሔርተኝነት እንቅስቃሴዎች በተደራጀ መልኩ የተጀመረው ጀነራል ታደሰ ብሩ የመረዳጃ ማህበር አማካኝነት እንደሆነ ታሪክ ያስረዳል የማህበር በከተሞች አካባቢ የሚገኘው ለመንግስት ቢሮክራሲ ውስጥ የሚሰሩና የየዩኒቨርሲቲዎች ተማሪ በሆነው የኦሮሞ ተወላጆች የተዋቀረ ነበር ማበሩም የነበረው ተግባር በኦሮሚያ አካባቢዎች ትምህርት ቤቶች መንገድ የመሳሰሉትን የመሰረተ ልማቶችን መገንባት ነበር ይህ ማህበር ግን ቀስ በቀስ የኦሮሞ ነጻነት ግንባር ኦነግን ሊወልድ እንደቻለ ታሪክ ያስረዳል ኦነግ ኦሮሞን ነጻ ለማውጣት የተቋቋመ ቡድን ነው የፖለቲካ ሪዮት ማርክሲስት ነበር የፖለቲካ አላማውንም ለማሳካትም ነፍጥ አንስቶ በኦሮሚያ በረሃ የተሰማራ ነበር ከስሙም እንደምንረደው ከሆነ የኦነግ የመጀመሪያ ዓላማው የኦሮሚያ ሪፐብሊክን መመስረት ነበር በአጭሩ ኦነግ ኢትዮጵያን አማራዊ ቅኝ ገዢ አድርጎ ነበር የሚያያትም የኦሮሞ ህዝብ ትግልም ከኢትዮጵያ ቅኝ ግዛት መላቀቅ ነው ብሎ በማመን ና በማሳመን ነው የታገለው ይህ ማለት እንግዲህ የኦሮሞ ብሔርተኝነት የመጀመሪያ ጥያቄው መገንጠል ነበር ማለት ነው ኦነግ ከውጫዊ ፈተናው ባልተናነሰ ውስጣዊ ችግሩ ፈተና የሆነበት እንደነበር የታሪክ ድርሳናት ያስረዳሉ እነዚህም ፈተናዎቹ አውራጃዊነትና አካባቢያዊነት ያጠቀዋል ይህንኑ ቡድን ከተለያዩ የኦሮሚያ አካባቢዎች የመጡ ድርጅቶች አባላት የድርጅቱ ኃይል ለመቆጣጠር የሚያደርጉት ሽኩቻ ደግሞ ለድርጅቱ ፈተና ሆኖ አሁንም ድረስ እንደቀጠለበት ነው ኦነግ ከመሰሉ ህወሀት ጋር በመሆን የደርግ ስርዓትን በጦር ህወሀት ማለትም ህወሀት መሮ ኤአዴግ የሚንልክ ቤተ መንግስት ሲገባ ኦነግ በኦሮሚያ ላይ አድራጊ ፈጣሪ ሆነ ከአርባ በአማራ ተወላጆች ላይ ጅምላ ጭፍጨፋ እስከ ዛሬም የሚጠየቅበትን ወንጀል የፈጸመው በዚህ ጊዜ ነበር ኢህአዴግ አዲስ አበባን ከተቆጣጠረና ጊዜያዊ መንግስት ሲቋቋም ግን ነጻ ፕሬስና በነፃ መደራጀት ፈቀደ መልቲ ፓርቲ ሲስተምም በኢትዮጵያ ለአጭር ጊዜም ቢሆን ተዘርግቶ ነበር ይህኔ አዳዲስ የኦሮሞ ብሔር ድርጅቶች መፈጠር ጀመሩ እነ ፕሮፌሰር መራራ ጉዲና እነ አቶ ቡልቻ ደመቅሳ እነ አባዱላ ገመዳ ብቅ ብቅ ማለትም ጀመሩ ይሄን ነው የኦሮሞ ጥያቄ በአዲስ መልክ ይዞ የመጣው የኦሮሞ ጥያቄዎች በአብዛኛው የሚመነጩት በመስለ ኢትዮጵያ ውስጥ የኦሮሞ ህዝብ ራሱን አያገኝም ከሚል ይመነጫሉ የኢትዮጵያ ፖለቲካዊ ትርክቶችም ይህንኑ ትምህርታዊ ተመርታዊ መገለጫዎችን ኦሮሞን ወይ ደግፋሉ አለም ደግሞ በአሉታዊ መንገድ ይገልጹታል እነዚህ ትርክቶች ከታሪክ መጻፍት ገጾች እስከ ትምህርት ስራቶ ከቤተ መንግስት እስከ ቀበሌ አላማ እስከ አደባባይ ሐውልቶች ድረስ ይዘርቃሉ ብዙ የኦሮሞ ብሔርተኞች የኦሮሞ ህዝብ ጥያቄ በዋናነት በሶስት ይከፈላል ይላሉ እነሱም የማንነት ጥያቄ አንደኛው ነው የንብረት ባለቤትነት ጥያቄ ሁለተኛው ሲሆን ሦስተኛውና የመጨረሻ ትብሎ የሚቀመጠው ራስን በራስ ማስተዳደር የሚሉት ናቸው እስኪ እነዚህን ጥያቄ አንድ በአንድ እያየን ዛሬ ላይ መመለስ አለመመለሳቸውን ማየት ይኖርብናል የመጀመሪያው የኦሮሞ ብሔርተኞች ጥያቄ የማንነት ጥያቄ የሚለው ነው የማንነት ጥያቄ ስንል በውስጡ የቋንቋ ባህል ማሳደግ የኦሮሞ ታሪክ እንዲነገር እንዲዘከር ማድረግ የሚሉ እናገኛለን የቋንቋ ጥያቄ በኦሮሞ ህዝብ ጥቅም ተሟጋቾች ዘንድም እንደ እኩል አድራጊነት ነው የሚቆጠረው ኦሮሚኛን አሊያም ኦሮሚፋን የ ከፌደራል መንግስቱ አንድ የስራ ቋንቋ ማድረግ ደግሞ ከባህል ጋር ተያይዘው የሚመጡትን ጥያቄዎችን የመመለስ አቅም አለው ብዙዎቹ የኢትዮጵያ ከተሞች መግባቢያ ቋንቋዎቻቸው አማርኛ ነው ይህ የተለመደው የከተሞች መስፋፋት በሚከሰትበት ጊዜ በዙሪያ ያሉ ባህላዊ ልማዶችና ወጎችም በከተሜው ልማድ ይዋጣሉ በኦሮሚያ ደግሞ በከተሞች ዙሪያ ያሉት የኦሮሚኛ ተናጋሪ ገበሬዎች በመሆናቸው ቋንቋውም ባህሉም አብሮ የመዋጥ አደጋ ይጋረጥበት በታል ማለት ነው ይህ የኦሮሞ ጥያቄ አሁን በስልጣን ላይ ያለው መንግስት እንደ ጥያቄ ተቀብሎት እየሰራት ያለ ነው ትግርኛ ሱማሌኛ አፋርኛና ኦሮሚኛን የፌዴራል የስራ ቋንቋ ለማድረግም በጠቅላይ ሚኒስትር አብይ አህመድ የሚመራው የብልጽግና ፓርቲ ኮሰነ ሰነባብቷል ተፈጻሚነቱ በእርግጥ ዘግይቷል የሚሉ ብዙዎች ናቸው ስለዚህ ኦሮሚኛ ላይ የሚነሱ የቋንቋ ጥያቄዎች የማንነት ወይንም ተኝነት ጥያቄ ተደርገው ሊወሰዱ አይችሉም ማለት ነው የአፈጻጸም ማለት የመልካም አስተዳደር ጥያቄዎች ናቸው በተጨማሪም በአዲስ አበባ ከተማ አስተዳደር ላይ በኦሮሚኛ የሚያስተምሩ ትምህርት ቤቶችም ተከፍተዋል በሁሉም የመንግስት ትምህርት ቤቶች ደግሞ አንዳንድ በኦሮምኛ የሚያስተምሩ ክፍሎችም ተዘጋጅተው እያስተማሩ ነው ይባላል ስለዚህ የኦሮሞ ብሔርተኞች የቋንቋ ጥያቄ እንደ ጥያቄ የሚነሱበት ጊዜ ያለፈበትና የተበላ ፖለቲካ ነው ማለትም ይቻላል ሌላው እዚህ የማንነት ጥያቄ የሚነሰው ጉዳይ የኦሮሞ ታሪክ እንዲነገር እንዲዘከር ማድረግ የሚለው ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዴ የኦሮሞ ታሪክ በሚኒስትሪ ሚዲያ ጨምሮ በተለያዩ መንገዶች ላይ እየተነገረ እየተዘከረም ነው ባህሉንም በፈለገው መንገድ እየገለጸ ይገኛል በአዲስ አበባም ሆራ ፊንፊኔ ኢሬቻ መከበር ከጀመረ ሰንበት በት ብሏል ይህ ለኦሮሞ ህዝብ ባህል እድገት ትልቅ ምርታ ነው ይህም ጉዳይ እንደ ቋንቋ ሁሉ የማንነት ጥያቄ ተደርጎ የሚነሳበት ጊዜው አልፎበታል ማለት ነው ይህም የተቋጨ ጉዳይ ሆኗል በተለይ ደግሞ ለአክራሪ ብሔርተኛ ፖለቲከኞች የኛው መንገዱን ዘግቶባቸዋል ማለት ይቻላል ሁለተኛው የኦሮሞ ብሔርተኞች የሚያነሱት ጥያቄ የንብረት ባለቤትነት ጥያቄ ነው ሀሳባቸውንም ሲያፍታቱት የኦሮሞ ህዝብ በቀየው ላይ ንብረት የማፍራት መብቱ እንዲከበርለት የባለቤትነት መብቱ እንዲረጋገጥለትና ከብዝበዛ እንዲጠበቅ የሚሉትን ፍትታር ያስቀምጡታል። የኦሮሞ በርተኞች ይህንን ጥያቄያቸውን ሲያብራሩ ውስጥ በገዛ አገሮ ባለቤት አይደለም መጀመሪያ ይህንን ማረጋገጥ አለበት የሚለው ጥያቄ አንዱ ነው አሁን ባለው ሁኔታ ኢትዮጵያ አገረ መንግስት የኦሮሚያ አገረ መንግስት ጣፈን ይወስናል እንጂ ኦሮሚያ እንደ አንድ ክልላዊ መንግስት የስልጣን ባለቤት ሆና የኢትዮጵያ በሚገባት መጠን እየወሰነችም አይደለም የፌዴራል መዋቅሮ የተፈጠረው አባል መንግስት አቶ ኦሮሚያን ጨምሮ የኢትዮጵያን መንግስት አካሄድ እንዲወስኑ ቢሆንም እየሆነ ያለው ግን ተቃራኒ ነው የሚል ይነሳል አሁን ስራ ላይ ያለው ህገ መንግስትም ለኦሮሚያ ብቻ ሳይሆን ለመላው የኢትዮጵያ ብሔር ብሔረሰቦች የመለሰው ጥያቄ ቢኖር የመሬት ባለቤትነት ጥያቄ ነው መሬት የመንግስት ቢሆንም ብሔረሰቦችን የመሬት ባለቤት ያደረገ ነው በእርግጥ መንግስት መላው የኢትዮጵያ ህዝብን ከብዝበዛ መታደግ አልቻል አልፎ ተርፎም ራሱ በዝባዥ እንደሆነ ነው ህገ መንግስቱ ቁጭ አድርጎ የሚያሳየው ህገ መንግስቶ ንብረት የማፍራትና የንብረት ባለቤትነት መብትን የሚያጎናጽፍ ነው ችግሩ ያለው አፈጻጸም ላይ ስለሆነ ጥያቄ የብሔር ጥያቄ ሳይሆን የመልካም አስተዳደር ጥያቄ ይሆናል ይህ ደግሞ አንድ ብሔር ብቻ ተለይቶ ጥያቄው ሊሆን አይችልም አልፎ ተርፎም አሁን ላይ ሀገር እየመራ የሚገኘው ጠቅላይ ሚኒስትር አብይ አህመድም ከኦሮሞ ብሔር የተወለዱና ከዚያው ተገኙ መሆናቸው ሊታሰብና ሊሰመርበት ይገባል። ሶስተኛው የኦሮሞ ብሔርተኞች ጥያቄ ራስን በራስ ማስተዳደር የሚለው ነው ደእርግጥ ኢህአዴግ ወደ ስልጣን ከመምጣቱ በፊት ኢትዮጵያ የነበራ ስርዓት አህዳዊ ስርዓት ነበር ለየአካባቢዎቹ አስተዳደር ከመሃል ሀገር ነበር የሚወከልላቸው አስተዳዳሪ ተብሎ ተሹሞ የሚመጣው ሰው የሚያስተዳድረውን ቦታ ቋንቋውን ባህልና ማንነቱን አያውቀውም ነበር ይህም ትልቅ ክፍተት ነበር ይህ ስርዓት ብዙ ች በአፍ መፍቻ ቋንቋቸው እንዳይማሩ እንዳይዳኙ መንግስታዊ አገልግሎት እንዳያገኙም አስችሏቸው ነበር አሁን በስራ ላይ ያለው ወገ መንግስት ግን ራስን በራስ ማስተዳደርን መልሶታል አልፎም ተርፎ ብሔሮች ከሀገረ መንግስት እንዲገነጠሉ ይፈቅድላቸዋል ይህም የመገንጠል ጥያቄ አከራካሪ ሆኖ ቢዘልቅም አሁንም በስራ ላይ እንዳለ ነው ሁሉም በኢትዮጵያ ያሉ ብሔሮች መሪዎቻቸውን ራሳቸው መርጤሾም አሉ የምርጫ ነፃ አለመወን ላይ የሚነሰው ጥያቄ እንዳለ ሆኖ ባለፉት አምስት ዓመታትም ሁለት ክልሎችን ማዋለድ የተቻለው በዚሁ መንገድ እንደሆነ ይታወቃል የኦሮሞ ብሔርተኞች ራስን በራስ የማስተዳደር የሚሉት ጥያቄ ግማሽ ያክሉ በአሁኑ መንግስት ተመልሷል ለማለትም ያስችላል በእርግጥ መገንጠል የሚፈልጉ አሉና የእነሱ ጥያቄ አልተመለሰም ብልን ሊያከራክር ይችላል እንዲያውም ደግሞ ይቻላል የሚል ጥያቄን ያስነሳል ምክንያቱም መሀል ላይ አዲስ አበባ አለች ዙሪያዋ ኦሮሚያ ነው እንዴት አድርጎ ይገነጠላል የሚለው ራሷ መልካ ምድር አሊያም ደግሞ ተፈጥሮ ጥያቄውን የማትቀበለው የሚያሳየው አሁን ላይ የኦሮሞ ጥያቄ ከመመለስ አልፎ የሀገሪቷ አድራጊ ፈጣሪ መሆኑ እየታየ ነው ጠቅላይ ኢታማዦር ና ጠቅላይ ሚኒስትሩ የኦሮሞ ተወላጆች ናቸው ኦሮሞ በአሁኑ የፖለቲካ ስርዓት ውስጥ በሚገባ ተወክሏል እንዲያውም አንዳንዶች ከበቂ በላይ ነው የሚል ትችትም እያቀረቡ ይገኛሉ መጨረሻው ምን ይሆን መገንጠል የምትለው ጥያቄ ግን ያነገቡትስ እስከ አራት ኪሎ የትደረጅ ዘርቃል የሚለውን አብረን የምና ይሆናል አንድ ሀብታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ የሰውርልን በደናቆዩን ቆዩን ጤና ይስጥልኝ